የእግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ በኩል ወደ እናንተ ይሁን። ሁላችሁንም በጌታ ሰላም ሰላም እላለሁኝ። የቆላሲያስ መጽሐፍ ምዕራፍ 1 ቁጥር 13 ወይንም ቁጥር 14 የመጨረሻው ቁጥር የቆላሲያስ መልእክት እንደዚህ ብሎ ጳውሎስ ይጽፋል። እርሱ ከጨለማ ስልጣን አዳነን በዛነቱንም እርሱንም የኃጢያትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱ ከጨለማው ስልጣን አዳነን በዛነቱንም እርሱንም የኃጢያትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። የምናገርበት ሐሳብ ለዚህ ክፍል የሰጠሁት ርዕስ እርሱ አዳነን። ክብር ለኢየሱስ ይሁን። እስቲ ካጠገባችሁ ያለውን ሰው እያያችሁት እየነካችሁት ኮቪድ ያው እንዲህ ስለሆነ እርሱ አድኖሃል በሉት። እርሱ አድኖሃል በሉት። ክብር ለኢየሱስ ይሁን። ይሄ መጽሐፍ የእግዚአብሔር የማዳን መጽሐፍ ነው። ክብር ለኢየሱስ ይሁን። ይሄ መጽሐፍ የእግዚአብሔር የማዳን መጽሐፍ ነው። እግዚአብሔር በሰዎች ህይወት፣ እግዚአብሔር በሰዎች ታሪክ ውስጥ ጣልቃ እየገባ ስራውን የሰራበት ታሪኩን አሻራውን ያስቀመጠበት የእግዚአብሔር ህያው መጽሐፍ ነው። በሰዎች ህይወት ውስጥ ጣልቃ እየገባ ራሱን የገለጠበት በሰዎች ህይወት ውስጥ ጣልቃ እየገባ ምክሩን የፈጸመበት መጽሐፍ ነው። ከዘፍጥረት ጀምሮ እስከ ራእይ ድረስ የእግዚአብሔርን ማዳን ተሸክሞ የሚሮጥ ትርክት ያለው መጽሐፍ ነው። የእግዚአብሔርን ማዳን የሚያበስር የእግዚአብሔርን ማዳን የሚናገር መጽሐፍ ነው። እግዚአብሔር በልዩ ልዩ አቅጣጫ ትድግናውን አድንሆቱን በሰዎች ህይወት ላይ አሳርፏል። በልዩ ልዩ መንገድ እግዚአብሔር ሊጠፉ ያሉ ሰዎችን ጣልቃ እየገባ አስጥሏል። ዳዊት በኔና በሞት መካከል አንድ እርምጃ ሲቀር ብሏል። በሌላ ቦታ ላይ ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች ብሏል። በእንደዚህ አይነት በቀውጢው ሰዓት ማስጣል የሚችለው እግዚአብሔር ብቻ ነው። አሜን አትሉ? በቃ ምንም ነገር በሌለበት ሞትና እናንተ ብቻ ባላችሁበት አንድ እርምጃ በቀረበት ቅጽበት ጣልቃ ገብቶ ነፍሳችሁን የሚያተርፈውና የሚያስጥለው ከልዑሉ በቀር ማንም የለም። ክብር ለስሙ ይሁን። የእግዚአብሔር የማዳን መጽሐፍ ነው። ትዝ ይላችኋል አብርሃም ከሎጥ ጋር ከተለያየ በኋላ ሎጥ ሲከበብና ሲወረር ጣልቃ ገብቶ ካዳነው በኋላ አብርሃም በጣም ፈራ። ምዕራፍ 15 ላይ ዘፍጥረት 15 ላይ እና የእግዚአብሔር ቃል አትፍራ የሚል የእግዚአብሔር ቃል ነው ወደ አብርሃም የመጣው። አትፍራ ለምን? አብርሃም ስለፈራ ነው። ተዋግቶ አሸንፎ ከመጣ በኋላ ምንም ድል ቢያደርግ ከድል በኋላ ፈራ። ያሸነፋቸው ብዙ ሰራዊቶች ስለሆኑ እኔ ደግሞ ትንሽ ነኝ፣ 318 ነፍስ ይዤ ነው ያሸነፍኳቸው፣ ተመልሶ ቢመጡ እንደው አሸንፋቸው ይሆን ብሎ ፈራ። ስለዚህ አምላካዊ ቃል መጣ አትፍራ የሚል። እስቲ አሜን። አትፍራ ለምን ሲባል እኔ ለአንተ ጋሻ ነኝ አለ። ጣልቃ ገብቼ አድንሃለሁ አለው። የማዳን መጽሐፍ ነው ይሄ መጽሐፍ። እግዚአብሔር ገብቶ የሚያድንበት በህይወታችሁ በእናንተና በነገሮቻችሁ መካከል ገብቶ የሚለይበት መጽሐፍ ነው። ስለ ያዕቆብ ምንድነው መጽሐፍ የሚለው? ላባ ሲያሳደው አስጠነቀቀው። ክብር ለኢየሱስ ይሁን። ምን ብሎ? እንዳትነካው ብሎ አስጠነቀቀው። ባሪያዬን እንዳትነካው፣ አይችለውም። መስክሯል። ላባ አቅም እንደሌለው ጉልበት እንደምን ያዕቆብ አቅም እንደሌለው ጉልበት እንደሌለው እኔ ምስኪን ነኝ ብሎ ለልጆቹ ተናግሯል። ይሄን ምስኪን ሰው ማን ሊያስጥለው ይችላል ከእግዚአብሔር ውጭ? ላባ በፊቱ ቆሞ ላጠፋ ኃይል አለኝ አለ። እንደፈለኩ ይላደርግ አቅም ነበረኝ አለ። የምታመልከው አምላክ ግን ትላንት ለሊት ተገልጦ አስጠነቀቀኛል። የትድግና መጽሐፍ ነው። ቃየንን ሰዎች እንዳይገድሉት እግዚአብሔር በራሱ ላይ ምልክትን አደረገ። ሰዎች ይገሉኛል ምን ሆናለሁ ሲል እግዚአብሔር ምልክትን በላዩ ላይ ያስቀመጠበት ብዙ የእግዚአብሔር የማዳን መጽሐፍ ነው። እስራኤል በተከበበችበት ቀን እየገባ የሚያስጥራት እኮ እግዚአብሔር ነው። በማይመስል መንገድ ፍልስጤም ሲገባት፣ ግብጽ ስትገባት፣ ስታስጨንቃት፣ ወደ እግዚአብሔር ሲጮው እግዚአብሔር ሰምቶ ሲያስጥላቸው፣ እግዚአብሔር ሰምቶ ሲታደጋቸው። ምን አለፋችሁ? ይሄ መጽሐፍ በአጠቃላይ የትድግና መጽሐፍ ነው። ጳውሎስ ግን በዚህ መጽሐፍ ላይ በጣም የተለየ ዳይናሚክ የሆነ የእግዚአብሔር የማዳን ስራ አለ ይለናል። ከነዚህ ሁሉ የሚበልጥ እግዚአብሔር ጣልቃ ገብቶ መልአኩን ልኮ አንዳንዴ በሰዎች ህይወት ላይ መልአክትን ልኮ ራሱም ተገልጦ በታምራት በድንቅ በድምፅ በምልክት ሰዎች ላይ ከመጣ ጉድ አንዳንዶችን ባሪያዎቹን ገላግሏቸዋል፣ አስጥሏቸዋል። ዳዊት እንደውም ትዝ ይላችኋል አኪጦፌል
ከልጁ ከአቤሰሎም ጋር እንዳለ ባወቀ ጊዜ አከተመ እኔ ነገር አለ በቃ አከተመ አበቃ እንደዚህ አይነት ነገር ግልብጦ ታሪክ መቀየር የሚችለው እኮ እግዚአብሔር ብቻ ነው ግልብጥ ማድረግ የሚችለው በቃ ግልብጥ ማድረግ አበቃ አለ ዳዊት ራሱ እኮ አመነ አበቃ ያለው ነገር ግልብጥ አደረገ በተለያየ ሁኔታ እግዚአብሔር ጣልቃ እየገባ በሰዎች ህይወት ላይ አይሆንም በተባለ ምራፍ ላይ አዲስ ታሪክ እየሰራ አስቀጥሏቸዋል ህይወታቸውን በክብር መርቷል እዚህ ቦታ ላይ ግን እርሱ ከጨለማው ስልጣን አዳነን የሚለው ይሄ አይነት አዳዳን የተለየ ነው እስቲ አሜን ይሄ በጣም የተለየ ነው መልአክ ከጨለማው ስልጣን ሊያድን አይችልም ይሄ ጨለማው ስልጣን የተለየ ኃይል ነው ከጨለማው ስልጣን መገላገል የሚችለው ማዳን የሚችለው በጨለማው ስልጣን ላይ መፍረድ የሚችል አንድ ክንድ ብቻ ነው ይሄ አባቶቻችንም ኤክስፒሪየንስ ያደረጉት ያልተያዙበት መያዝ ነው ከዚህ ክንድ መገላገል የሚችለው አንድ የዘላለም ብርቱ ኃይል ነው እርሱ ከጨለማው ስልጣን አዳነን ነው የሚለው እርሱ ከጨለማው ስልጣን አዳነን ጳውሎስ ጨለማውን ጨለማ ብሎ አይደለም የሚጠራው የጨለማ ስልጣን ይለዋል ይሄ ጨለማ በመንጋትና በመምሸት ያለ ተራ ጨለማ አይደለም አሁን ካትሮልታ በኋላ ይመሻል ሲመሽ የምናየው አይነት ጨለማ አይደለም ይሄ ጨለማ ሌላ አይነት ጨለማ ነው የተለየ ጨለማ ነው ጳውሎስ ራሱ የጨለማው ስልጣን አለው በጨለማው ላይ የሚሰራ የመንፈስ ኃይል ነው በጨለማው ላይ የሚገዛ የመንፈስ አሰራር ነው የመንፈስ ጉልበት ነው ስፒሪት ነው ስትሮንግ ሆልድ ነው የጨለማው ኃይል የተባለው የጨለማው ስልጣን የተባለው ለዚህ ጥሩ ማስረጃ ጌታ ኢየሱስ ሊሰቀል ሲል ትዚላችሁ ከሆነ እቺ የሚነግረን ሉቃስ ብቻ ነው ሉቃስ ብቻ ሊሰቀል ሲል ሊዙ ሲመጡ ሳስተምርና ሳገለግል በመክራብና በመቅደስ ከናንተ ጋር ነበርኩኝ አለ አሁን ግን ጊዜያችሁና የጨለማው ስልጣን ነው አላችሁ ይሄ ጨለማው ስልጣን አገዛዝ ነው ሰዎችን ሁሉ አንቆ የያዘ ግዛት ነው ይሄ ጨለማው ስልጣን ሰዎችን ሁሉ አንቆ የያዘ ግዛተ ክልል ነው ጨለማው የሚገዛበት ግዛተ ክልል የጨለማው ኃይል የሚፈለጥንበት ግዛተ ክልል ነው ማንም ሆነ ማን ከዚህ ክልል ውጪ አይደለም ነግራችኋለሁ ማን ውጪ እንደሆነ እያንዳንዱ ሰው በዚህ ግዛት ውስጥ ነው ያለው በዚህ ክልል ውስጥ ነው ያለው ጳውሎስ የክርስቶስ ኢየሱስን የክብር ወንጌል ሰዎች እንዳያስተውሉ የዚህ ዓለም አምላክ የማያምኑትን ሰዎች ልብ ወይም ሐሳብ አሳወረ ይላል የክርስቶስን እውነት እንዳይቀበሉ ልባቸውን የሚያሳውር መንፈስ ነው ልባቸውን የሚገዛ ኃይል ነው በሰዎች ላይ የሚቀመጥ ትዝላችሁ ለአገረ ገዢው ጳውሎስ ወንጌል ሲሰብክ ለሰርጊዮስ ጳውሎስ ወንጌል ሲሰብክ ከጎኑ የተቀመጠ በግሪክ ሲተረጎም ሲያሜው ኤልማስ የተባለ አንድ ሰውዬ ነበር ጳውሎስ በመንፈስ ቅዱስ ተሞልቶ የሰማይን ብርሃን ለሰውየው ሲያወራ ወንጌልን ሲነግረው ሲያጫውተው ይሄ ሰው ጳውሎስ የሚናገረውን ቃል ማጣመም ጀመረ ወዲያውኑ ጳውሎስ ትኩር ብሎ አየውና አንተ ተንኮል ክፋትም ሁሉ የሞላብ የዲያብሎስ ልጅ አለ ሰው ብቻ አይደለም ከሰውየው ጋር የተቀመጠው የቀናውን የእግዚአብሔርን መንገድ የጌታን መንገድ ከማጣመም አትመለስም ብሎ ጊዜው እስኪደርስ ድረስ እውር ትሆናለህ ስፒሪት ነው መንፈስ ነው የጨለማው ስልጣን ኃይል ነው ሰዎችን የገዛ የያዘ ግዛተ ክልል ነው ማንንም ሰው ከዚህ ግዛት በፈለገበት ሰዓት ብድግ ብሎ መውጣት አይችልም በቃኝ አልፈልግም እዚህ መኖር ብሎ መውጣት አይችልም አንድ ኃይል ያስፈልጋል የሚገላግል እርሱ አዳነን የሚለው እሱ ነው መንጥቆ ሂድ የሚል ኃይል ያስፈልጋል ስለ ተስማማና እንዲሁ ሞቆ በቃ የሆነ ነገር ስለብራለ ብድግ ቻው ቻው ብለ አትወጣም አገዛዝ ነው ተዚላችኋል የሟርተኝነት መንፈስ የነበረባት ሴት ጳውሎስ በፊልጵስዩስ ከተማ ገብቶ ያገለገለ በነበረበት ሰዓት ላይ ያቺ ሴት አያሌ ቀን በጣም በሚጣፍጥ ቃል ትገልጻቸዋለች እነ ጳውሎስን የልዑል
ልጆች ይያለች የእግዚአብሔርን መንገድ የሚያሳዩ የልዑል ልጆች በስማ መጽሐፍ ቅዱስ ብዙ ጊዜ ነው የሚለው ወይም አያሌ ቀን ነው የሚለው ጳውሎስ ራሱ ዲዘርን ያደረገው ከተወሰነ ጊዜ በኋላ እስከ ተወሰነ ጊዜ አሜን አሜን ብሎ ሊሆን ይችላል የሆነ ወቅት ላይ ግን ሲበራለት ሟርተኝነት ያለበት መንፈስ ነው አልነበረም እንደዚህ ሰው ንጻ ማውጣት ጮና አውጣ ነው ወጣ አልነበረም ያልታወቀ ታሪክ ነው ኢየሱስ ክርስቶስ ከመምጣቱ በፊት እንደዚህ አይነት ትእዛዝ በመናፍስት ላይ ፕሮናውንስ ማድረግ ማውጣት የሚባል ነገር አልነበረም ምናልባት በህግ መጽሐፍ ላይ ሟርተኛይቱ በህይወት ኖር ዘንድ አትፍቀድላት ግደላችሁ የሚል ቃል ወጥቷል አንዳንድ ጊዜ ዳዊት በገና ሲደረድር ከሰዎች ላይ ርኩስ መንፈስ ይወጣል እንደ ፓራሲታሞል ነው ነፃ አይፈጥም እሱ መንፈሱ ተመልሶ ወደ ሰው ይገባል ለአንዴና ለመጨረሻ ጊዜ የዲያብሎስን ሥራ የገለበጠው ያፈረሰው የእግዚአብሔር ልጅ ኢየሱስ ነው እስቲ አሜን አፈረሰው ይሄን የጨለመውን ስልጣን የገለበጠው ስትሮንግ ጎልዱን የነቀነቀው ኢየሱስ ነው እንግዳ ነገር ነው ለዚህ ነው ደቀ መዛሙርቱ የሮጡ መጡና ጌታ ሆይ አቤት መናፍስት እንኳን በስም ተገዙልን አላቸው ቢግ ዲል ነው ቢግ ዲል ነው ሲሪየስ ነገር ነው መናፍስት እኮ በስም ወጡልን አሉ በጣም ሲሪየስ ነገር ነው ጌታ ኢየሱስ ግን ከዚህ የሚበልጥ ብርሃን አለ በዚህ ደስ አይበላችሁ ስማችሁ በሰማይ ተጽፏል አላቸው ስልጣንን ሰጣቸው ለማንኛውም ጳውሎስ ከጨለማው ስልጣን አዳነን ነው የሚለው ይሄ ነው የጨለማው ስልጣን የጨለማውን ስልጣን በሌላ ክፍል ላይ የዚህ ዓለም አምላክ ብሎታል ዮሐንስ በመልእክቱ ዓለም ሁሉ በክፉ እንደተያዘች እናውቃለን ብሏል ይሄ ነው የጨለማው ስልጣን በሰዎች ህይወት ላይ በማያምኑ ሰዎች ላይ የሚፈለጥን ግዛት ነው ክልል ነው አንቆ ይዟቸዋል ስልጣን ነው ግዛተ ክልል ነው የሆነ ግዛት ነው ዶሚኒየን ነው ሁለተኛው የጨለማው ስልጣን የህይወት አይነት ነው ዝምሎ ግዛት ብቻ አይደለም በዛ ግዛት ውስጥ የሚደረግ የህይወት ምልልስ አለ በዛ ግዛት ውስጥ የሚደረግ የህይወት ስርዓት አለ በጨለማ ስርዓት ውስጥ ስትመላለስ እግር እንዳመጣው ዝም ብላ አትመላለስም ፍላጎትና የልብን ሐሳብ አትፈጽምም የገዢን ፈቃድ ነው የምትፈጽመው ለዚህ ማስረጃ ኤፌሶን ምዕራፍ 4 የገዢን ፈቃድ ትፈጽማል ክፉ ስራችሁን በማድረግ የእግዚአብሔር ጠላቶች ነበራችሁ ይላል ጳውሎስ ብልቶቻችን አይናችን አንደበታችን ለስድብ እግራችን ሰውን ለመግደል እጃችን ለመስረቅ እያንዳንዱ ብልቶቻችን ለአመጽ የተዘጋጀ ለአመጽ የተሰናዳ የክፉ መገልገያና አቤት እግዚአብሔር እኮ የገላገለን ከስንት ጉድ ነው አሁን ቆመን እኮ ስንሄድ ከስንት ጉድ ነው እግዚአብሔር መንጭቆ ያወጣን ቆይ የህይወት አይነት ነው የጨለማው ስርዓት የህይወት አይነት ነው አየ ሰው ከጨለማው ግዛት ወጥቶ የጨለማውን ስርዓት የሚደግም ከሆነ አደገኛ ግጭት ይፈጠራል አደገኛ ግጭት ይፈጠራል የጨለማው ስርዓት ግዛት ነው ይሄ የጨለማው ስልጣን ሚለው ጳውሎስ ግዛት ነው የህይወት አይነትም ነው የህይወት ምልልስ ነው የህይወት ስርዓት ነው የሆነ አይነት የህይወት ስርዓት ምልልስ ነው የጨለማው ስርዓት ነው የጨለማው ምልልስ ነው ጳውሎስ የሚለው እሱ እግዚአብሔር ከዚህ ህይወት አዳነን እስቲ አሜን ከዚህ ህይወት አዳነን ከጨለማው ስልጣን ልንወጣበት ከማንችለው አገዛዝ መጣና አወጣ ጳውሎስ ይህን ሲጽፍ ግብጽን የሚያስብ ይመስለኛል እስራኤል ከግብጽ ስትወጣ የሚያስብ ይመስለኛል ይህን ሲጽፍ ከፈርዖን አገዛዝ መውጣት ከፈርዖን ቤት መውጣት እንዲሁ በሆነ የሚደረግ ጉዳይ አይደለም በቃ ሁለተኛ ጡብ እየተከተኩኝ እየተፈጠኩኝ ግንባል ፈራለም በቃ አቅቶኛል ከዚህ በኋላ ወጣለሁ ብለም ተጣበት ጉዳይ አይደለም እንደዛ ሲሉ እንደውም ማገዶም ምን እንትሉንም ጭዱንም ራሳቸው ፈልጉ ቁጥሩንም እንዳቀነሱ ብሎ ስራ በዛባቸው በወን ያደለም ተጣው ከሰማይ የሚመጣ አንዳች ኃይል ያስፈልጋል ጩኸትን ሰምቶ እንባህን አድምጦ ከሰማይ የሚዘረጋ አንድ ክንድ ያስፈልጋል በወን አይወጣም ከፈርዖን አገዛዝ እንዲሁ የሆነ ነገር ብቅ ሲልብ ብድግ ብለ በቃኝ ብለ አትወጣም ከኃጢአት ግዛዝ ከጨለማው አገዛዝ በራስ ፈቃድ ብድግ ብለ በቃኝ ብለ አትወጣም የሚገላግል ኃይል ያስፈልጋል የሚቆርጥ ክብር ያስፈልጋል ነፃ የሚያወጣ ኃይል ያስፈልጋል አሜን እርሱ አዳነን ይላል ከማ አዳናችሁ ከጨለማው ስልጣን ከጨለማው ስልጣን
ከጨለመው ስልጣን አዳነን ክብር ለኢየሱስ ይሁን ምይገርም እኮ ከጨለመው ስልጣን አዳነን በዛነትንም ይሁን ያጥያት ስለይደ የጨለመው ስራት ትልቁ መገበያያው ኃጢያት ነው ኃጢያት ነው መገበያያው ስራውም ይሰራው በኃጢያት ነው የጨለመው ስልጣን ስርዓቱ የተዘረጋው በኃጢያት ላይ ነው ከረንሲው ኃጢያት ነው ይመጣል በልብክ ላይ ያጥያትን ሸክም ይዘራባል ያጥያትን ጉልበት ያስቀምጥባል ትሄዳለ ምኞቱን ትፈጽማለ ትሄዳለ ፈቃዱን ትፈጽማለ በኃጢያት ትመላለሳለ በኃጢያት ትወጣለ ትገባለ መገበያያው ኃጢያት ነው ያንቀሳቅሳዋል ክፉ ልክ ሰዎች ገበያ ላይ ገንዘብን እንደሚያንቀሳቅሱ የጨለማው ስልጣን በኃጢያት በሚገዛቸው ሰዎች ላይ በስፋት ይንቀሳቀሳል ኃጢያትን በማድረግ ክፉ ስራን በማድረግ ይንቀሳቀስባቸዋል ይሰራባቸዋል ይሰለጥንባቸዋል ኃጢያት ነው ኃጢያት ደግሞ ክፉ መርዝ ነው ትልቁ በሽታ ካንሰር አይደለም ትልቁ በሽታ ኤችአይቪ አይደለም ትልቁ በሽታ ኃጢያት ነው ኃጢያት የማይፈወስ ድዌ ነው ኃጢያትን አየ ህክ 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 ኃጢያትን እንደ ፓራሲታሞል ነው የሚያቆይልህ ፈንክሎ ከህይወት አያወጣው አንዳንድ ጊዜ ኃጢያትን በቃ አላደርገው ራሴን ገዝቻለሁ ከዚህ በኋላ አለካውም ብትል አይሰማህም ኃጢያት ምክንያቱም ኃጢያት እዛ ጋር ያለ ጉዳይ ሳይሆን ባንተ ውስጥ የበቀለ መርዝ ነው ባንተ ውስጥ የተቀመጠ ክፉ ማንነት ነው እሱን መጥቶ ብድግ አድርጎ ነቅሎ የሚያወጣል የመድኃኒቴ ደም ነው የኢየሱስ ደም ነው የሚገላግል ሽቦ የሚያጠፋው የኃጢያት ጉልበት በሰው ህይወት ላይ እስካለ ድረስ ዲያብሎስ ነፃ ስልጣን አለው የኃጢያት ልምምድ በሰው ህይወት ላይ እስካለ ድረስ አንዳንድ ጊዜ ሰዎች እችል እንገራችሁ በእናታችሁ እችል እንገራችሁ በእውነት ኃጢያትን ሰዎች ቢልት ላይ ያረጉታል ኃጢያትን በጣም ያሳንሱታል እንዳትሽቦት ሰዎች ኃጢያትን በጣም ያሳንሱታል እግዚአብሔር የኔና የናንተ ኃጢያት ቆሞ ጠባቂ አይደለም እንደ ዘበኛ አይጠብቅም እግዚአብሔር ግን ዶን ቢሊት ኢት አታሳንሱት ኃጢያት በጣም ሲሪየስ ነገር ነው መንፈሳዊ ዓለም ላይ የሚሰራው ነገር አደገኛ ነገር ነው ኃጢያት መንፈሳዊ ዓለም ላይ ያለው ጉልበት በጣም ከባድ ኃጢያት ያሳንሱታል ምን ችግር አለ ይላል አይኖቹ ተከፍቶ ግን የኃጢያትን ችግር እግዚአብሔር ቢያሳይ ከባድ ኃጢያት በጣም ሲየስ ነገር ነው እጅግ ክፉ ነገር ነው ኃጢያት እግዚአብሔርም በክርስቶስ ኢየሱስ በሕይወታችን ላይ ዲል ያደረገው ኃጢያት የሚባል መርዝ ኃጢያትን ሲመታ ነው የዲያብሎስ ራስ የተቀጠቀጠው ኃጢያትን ዲል ሲያደርግ ነው ዲያብሎስ ከንቱ የሆነው በእጁ ላይ ያለው ብርቱ ዌፐን የሚመካበት መሳሪያው የተመታው ልክ ኢየሱስ ኃጢያትን ሲቀጣ ነው በኃጢያት ነው የሚገበያየው ይሄ ግዛት ክልል የሚሰራው በኃጢያት ነው በአመጽ ነው የሚሰራው እዚሁ ቆላሲያስ መጽሐፍ ላይ ምዕራፍ 1 ቁጥር 22 ላይ እንደዚህ ይላል እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጥላቶች የነበራችሁትን ይላል ክፉ ስራችንን በማድረግ በሐሳባችን ጥላቶች ነበር እንደ ሮሜ 5 ገለጣ ደግሞ ብልቶቻችንን የአመጽ የጦር ዕቃ በማድረግ የኃጢያት ባሪያዎች በመሆን የእግዚአብሔር ጥላቶች ነበር ይሄው ነው የጨለመው ስልጣን በዚህ ነው በኃጢያት ነው የሚሰራው እግዚአብሔር ግን ከዚህ ህይወት በክርስቶስ ቤዛነት አሜን በክርስቶስ የቤዛነት ሥራ ከኃጢያት ጉልበት ብቻ ሳይሆን ከጨለማው ስልጣን ገላገለን ቤዛነት የሚለው ቃል በክፍያ ነፃ መውጣት ማለት ነው ፍሪደም ባይ ፔመንት ማለት ነው በክፍያ ነፃ መውጣት ማለት ነው ነፃ መውጣት ካለ የተያዝንበት መያዝ አለ ክፍያ ካለ ከፋይ አለ ግልጽ ነው ነፃነት ካለ የተያዝንበት መያዝ አለ ክፍያ ካለ የሚከፍል አለ ቤዛነት ማለት በክፍያ ነፃ መሆን ማለት ነው እግዚአብሔር አምላክ በክርስቶስ ኢየሱስ የኃጢያታችንን ዕዳ ከፈለ ዕዳው የተከፈለው አስተውሉ ለሰይጣን አይደለም ለራሱ ለእግዚአብሔር ነው ምክንያቱም ችግራችን ከእግዚአብሔር ጋር ስለነበር ጥላችን ከእግዚአብሔር ጋር ስለነበር የክርስቶስ ኢየሱስን ደም አፈሰሰ እግዚአብሔር ደም ሳይፈስ ስሬ ስለሌለ የክርስቶስን ደም በመስቀል ላይ አፈሰሰና የኃጢያትን ጉልበት እግዚአብሔር ቀጣ የኃጢያትን ኃይል የኃጢያትን መርዝ በመስቀል ላይ ቀጣው
በቤዛነት ኃይል በሱ ደም በሱ ሥራ በመስቀል ላይ በሰራው በሱ ሥራ እግዚአብሔር ኃጢያትን ቀጣ ኃጢያትን ዲል አደረገ የፊኔ የጨለመው ሥልጣን ዲሳርምድ ሆነ ተወገደ ምራፍ 15 እንደዚህ ነው የሚለው ምራፍ ቁጥር 2 ምራፍ ቁጥር 2 አምን ምራፍ 2 ቁጥር 15 አለቅነትን ሥልጣናትን ገፎ ድል በመንሳት በእርሱ ያዞራቸው በግልጥ አሳያቸው ዲሳርም አደረገው በቤዛነቱ ምክንያት በደሙ ምክንያት በታላቁ ሥራው ምክንያት እግዚአብሔር የዲያብሎስን ሥራ አፈራረሰው ለክ ኢየሱስ ሊሰቀል ሲል የዚህ ዓለም ገዢ ሰይጣን ከሰማይ እንደ መብረቅ ሲወድቅ አየዋል ገና ኢየሱስ በመስቀል ሲወጣ ሰይጣን ምን እንደሚሆን አላወቀም ነበር ምን እንደሚደረግ አላወቀም ነበር በመስቀል ላይ ሆኖ ግን እግዚአብሔር በክርስቶስ ኢየሱስ የጨለማውን ሥራት በጣጣ ይሄን ነው ጳውሎስ እሱ አዳነን የሚለው ይሄን ነው አዳነን የሚለው ይሄን ነው ከጨለማው ሥልጣን ከተያዝንበት መያዝ ከኃጢአት ባርነት ኃጢአት ባርነት እኮ ነፃ መውጣት ማለት ወንድሜ ለቀጥልሽ ወደ አሳብ ይልቀው አዳነን ካለ በኋላ ወደ ሆነ ነገር ደግሞ አፈለሰን ይላል እስቲ አሜን አድኖ እዛው ተቀመጡ አላለንም ደግሞ ይዞን እየመራን ይዞን ሄደ አለቅነቱንና ስልጣናቱን ድል ገፎ ካሸነፋቸው በኋላ ወደ ፍቅሩ ልጅ መንግስት አፈለሰ ወደ ፍቅሩ ልጅ መንግስት መራ የቦታ ለውጥ እግዚአብሔር አደረገ በክርስቶስ ኢየሱስ ከጨለማው ስልጣን ከተያዝንበት የጨለማው ዓለም ከነበርንበት መንደር ከዛ ህይወት አወጣን በቤዛነቱ በኩል አወጣና ወደ ፍቅሩ ልጅ መንግስት አመጣ ይሄ የፍቅሩ ልጅ መንግስት ልክ የጨለማው ስልጣን እንደሚሰራ የፍቅሩ ልጅ መንግስትም ግዛት ነው እግዚአብሔር የሚሰለጥንበት ግዛት ነው ክርስቶስ የሚገዛበት በጉ የሚመራው ግዛት ነው እግዚአብሔር የሚነክስበት ግዛት ነው ክርስቶስ የሚመራበት ግዛት ነው የግዛት እስቲ አሜን ግዛት ነው ግዛት ነው ክርስቶስ የሚገዛበት ግዛት ነው አመጣን ኢየሱስ እየመራ ፈታን ከታሰርንበት እስራት ከተያዝንበት መያዝ ከታሰርንበት ገመድ ከማይፈታው ብርቱ ሰው ከማይፈታው አየ ይሄ መልእክተኛ ይፈታው ይሄ ብርቱ ሰው አይፈታው እግዚአብሔር ብቻ ከሚፈታው መፈታት አዳነንና ፈታንና ወደ ፍቅሩ መንግስት አፈለሰ ልክ እስራኤል በታላቅ ታምራት ከግብጽ ምድር በሰልፍ እንደወጣች ያ 600 ሺህ ሰራዊት እያመሰገነ እያጨበጨበ እልል እያለ ጌታን እያከበረ እንደወጣ እንደዚሁ እግዚአብሔር በክርስቶስ ኢየሱስ ወደ ፍቅሩ ልጅ መንግስት አፈለሰን ይላል ጳውሎስ ደስ ይለኛል ይቃ ወደ ፍቅሩ ልጅ መንግስት ክርስቶስ ወደሚገዛበት ይሄም መንግስት ደግሞ ህይወት አለው ይሄም መንግስት ልክ የጨለማው ሥርዓት ለጨለማው መንግስት እንደምንገዛ ለሱ ሁነት እንደምንሰራ በዚህኛው መንግስቱ ስንኖር ለራሳችን አይደለም ለዚህ ነው ጳውሎስ ከንግዲህ በኋላ ብንሞት ወይንም በህይወት ብንኖር ለርሱ ነው አሜን አትሉ በዚህ መንግስቱ ውስጥም ስንኖር የምንኖረው በፍቅሩ ላስከተተን ጌታ ከጨለማው ስልጣን ገላግሎ ከጨለማው ስልጣን አውጥቶ ከጨለማው ስልጣን ገላግሎ በፍቅሩ ልጅ መንግስቱ ውስጥ ላስቀመጠን ጌታ ክብር ለኢየሱስ ይሁን የፍቅሩ ልጅ መንግስት ይሄ ፍቅር መንግስት እግዚአብሔር በመንፈሱ ሬን ያደረገበት በመንፈሱ የነገሰበት በቅዱስ መንፈሱ በቅዱሳን ህይወት ላይ ያረፈበት መንግስት ነው በእያንዳንዳችን ላይ አዲሱን መንፈስ የክብርን መንፈስ አፍስሶ የሚሰራበት ግዛት ነው በዚህ ግዛት ውስጥ ብልቶቻችንን ለእግዚአብሔር የሚሆን የጽድቅ የጦር ዕቃ አድርገን እናቀርባለን በዚህ ግዛት ውስጥ ሁለንተናችንን ለእግዚአብሔር የሚመችና የሚሆን እግዚአብሔር በፈለገበት ጊዜ የሚጠቀምበት መገልገያ አድርገን እናቀርባለን በዛኛው ግዛት ውስጥ ባለንበት ሰዓት ሲፈልግ ሰይጣን መጥቶ ይሰፍርብናል እንደፈለገ ይጠቀምብናል ካልፈለገ ደግሞ ፖዝ ያደርገንና አገልግሎት ባለው ቀን ላይ መጥቶ ይገለገልብናል አንዳንዱ ላይ ሰፍሮባቸው ነው ቁጭ ይልባቸዋል አንዳንዶቹ ላይ ደግሞ የራሱ በሱ በግዛቱ ስላሉ በሚፈልገው ቀን ላይ ግደል ይለዋል ጥሩ የነበረ ሰው ጥሩ እኮ ነበር እንዴት ሊገል እንደቻለ አላቅም ትላላችሁ እናንተ ጥሩ ነበር ይገለ በጣም መልካም ነው ብላችሁ ሳጨርሱ በዛው በሰይጣን ግዛት ውስጥ ስላለ
በከፍተኛ ወንጀል ተይዞ ሲታሰር ታያላችሁ። የግዛቱ ባህሪ በዚህኛው ግዛት ውስጥ ደግሞ ስንሆን የእግዚአብሔር ባህሪ በህይወታችን ይሰለጥናል። የእግዚአብሔር ህይወት በኑሯችን ይገዛል። የእግዚአብሔር ህይወት በኑሯችን ላይ ይሰለጥናል። ጳውሎስ ምንድነው የሚላቸው? እርሱ ከጨለማው ስልጣን አዳነን ነው። የእግዚአብሔር ማዳን ይሄ ነው። ታላቁ የእግዚአብሔር ትድግና ይሄ ነው። እያባበለ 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 ከሰው ጠላት ከምን ጠላት እያለመጣና በመጨረሻው ከዋናው ጠላት ከተያዝንበት መያዝ ከጨለማው ስልጣን በክርስቶስ ኢየሱስ ነጻ ወጣ። እኔና እናንተ ያመለጥን ሰራዊት ነን። እኔና እናንተ የዳንን ሰራዊት ነን። ለእግዚአብሔር የምስጋናን ፍሬ ምናቀርብ ለእግዚአብሔር የምስጋናን ፍሬ ምናመጣ የምስጋናን ክብር ምናመጣ በክርስቶስ ኢየሱስ ያመለጥን ነጻ ይወጣ። ታሪክ የተቀየረላቸው ምራፍ የተቀየረላቸው እስቲ አሜን። አዳነ ከጨለማው ስልጣን አዳነ። ጴጥሮስ በመልእክቱ ሲናገር እንደዚህ ይላል፣ ከጨለማው ወደሚደነቅ ብርሃኑ የጠራችሁ ይላል። ተመሳሳይ ሐሳብ ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ። ጨለማ ዶሚኒየን ግዛት፣ ይሄ ቅድም ያልኳችሁ ኃይል የሚሰራበት ግዛት፣ ወደሚደነቅ ብርሃኑ የጠራን የእግዚአብሔር ጥሪ ነው። እግዚአብሔር የሰባ ፍሪዳ አዘጋጀ፣ የሰነበተ ወይን ጠጅ አዘጋጀ። በታላቁ ተራራው ላይ ሰዎችን ግብዣ ጋበዘ። ኑ አለ፣ ኑና በነፃ ብሉ አለ። የዘላለምን ህይወት በነፃ ሰጠ፣ አካፈለ። ከጨለማው ስልጣን አዳነ፣ ከጨለማው ስልጣን ነፃ ወጣ። ከተያዝንበት መያዝ እግዚአብሔር ገላገለን። ክብር ለስሙ ይሁን። ምን ልላችሁ ፈልጌ ነው? እግዚአብሔር አምላክ በክርስቶስ ኢየሱስ ከተያዝንበት መያዝ፣ ከዋናው መያዝ፣ ኃጢአት ከሚባለው ጉድ፣ ኃጢአት ተመልሰን ስናየው እጅ ከሚለን ጉድ፣ እኔ ነበርኩኝ ከሚያስብል ከዛ ጉድ፣ ከነበርንበት ከጨለማ ግዛት፣ ከአጋንንት ህይወት፣ ከአጋንንት ኃይል ነፃ ወጣን። ቅዱሱን መንፈሱን በህይወታችን ላይ አፈሰሰ። ክብር ለኢየሱስ ይሁን።